አፍሬነው ተጻፈ በገመቹ መራራ ያለ ሻውቃለሁ ፈላጊዋ ነፍሴ ካድማስ ወዲ ያስተበር አንድ አንቺን ፍለጋ ባልሰመራ ሰሳስ ዞር እንደነበር አሁን የኔ ልዕልት ፈልጌሽ ዞር ያለው ስደሰት ሲከፋኝ ሲሳካ ሲቸገር ሁሉ አንቺን ብያለሁ ግን ከዚህ ሁሉ ፍለጋ ከዚህ ሁሉ መዞር ከሁሉም አብልጭ የፈለኩሽ ያጣውሽ ቀን ነበር አሁንም ደጋግሞ የሚገርመኝ ሳላገኝ ያጣሁሽ ምንኛ ከንቱ ነኝ ብዬ ጠይቃለሁ መላሽ በሌለበት የጥያቄ ማት እደረድራለሁ አሁን ባለፈው ቀን የትንሣኤ ለታ መቃብር ፈንቅሎ እንደ አዲስ ሲነሳ ከሶስት ቀናት በፊት የሞተው ትዝታ ያረጁ መልእክቶች ጊዜ ያጎበጣቸው ድሮ የጻፍሻቸው ጴጥሮስንነቴ አሁን እንደ አዲስ አውጥቶ በያቸው በፍቅር ሰም ቀልጦ በመለየት እሳት ወርቁ የሚገለጥ ውብ ቅኔ አላቸው አንቺ ውዴ ነበርሽ አንድ ጥያቄ አለኝ ምላሽ ያጣሁለት ማሰብ በደከመው አምሮ ያስቤ ማሰብ ካልደከመሽ አንቺንም እንደኔ ንገሪኝ ለምን ነው ያልወጣሽ ከልቤ ፈርዶብሽ ነው እንጂ ለምን አልወጣሽም ብዬ ማደርቅሽ አውቀዋለሁ መልሱን ስላልፈቀድኩ ነው ከልቤ መኖርሽ ውዴ ከዚህ ሁሉ አተታ ወሬ አስረዝሞ ከመድ ዙሪያ ጥምጥም እስካሁን ማይሙት ሁሉንም የሚገልጽ አንድ ቃል አይበልጥም ነገር ያስረዘምኩት ጆሮሽ እስኪነቃ ናፍቀሽኛል ማለት አፍሬ ነው በቃ